ደንታኞች በጣም መሳዝኑት ሲተነቱ እንኳን የስታርባክስ ኮፊ መጠጫ ያያዙም ይተነቱት። አረ አይዩን አሁን እቺም እንደው ታስቀናለች ይገርም ነው እንደው ስንት ነገር ይዘው እርሱ አሁን ለስታርባክስ አረ እንደው ደሞ ይዛሬ የተኮሰ ነው በጣም ይልጣል እንትን አይስ የለም ስታርባክስ ሞር ቱ አይስ ዲስ ኮልድ ሃት ቱ ሃት ሃት ኮልድ ብሪንግ ቱ ኮልድ ሜክ ኮልድ ዲስ ኖ ኦኬ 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 ዋ ዋይ ዩ አንግሪ ዩ ሰፖርት አቢይ ኦ ኦኬ ስታርባክስ ኢምፕሎይ ኦል ኢምፕሎይ ሰፖርት አቢይ ወይ ተንታኝና ስታርባክስ